ዛሬ አዲስ ነገር አውቃለሁ። ዋውስ ብዙ ሰዓት በቆየን ቁጥር እንሞታለን። ትንሽ ሰው ነው፣ ተረጋጋ። ዛሬ ጠዋት ነው የወለድኩት። እንዴት ከዚህ ላህል? ያኔ ድራገን አሯሩጦን ዋሻ ውስጥ የገባን ጊዜ? አዎ፣ ያን ዕለት ማታ አንተኒን። ኦ ገባኝ ገባኝ ገባኝ። ያኔ ነበር የተፈጠረው። የእኛ ልጅ ነው። የእኛ ማለት እርግጠኛ ነሽ የኔ ስለመሆኑ? በዚህ ዓለም ላይ ሌላ ወንድ አለ ካንተ ውጭ? ቢሆንም ዲኤንኤ ቴስት እፈልጋለሁ። ይኸውልህ፣ ለማንኛውም አሁን ለልጅ ስም አወጣለት። ጫን በለው። አይ ሌላ ቃየል። ማን ያወራ? ቃየል ነው ስሜ። ያወራ ልጅ ያወራ። ዝም በል። እንዴት እንደደበረኝ አልገባችሁ? አሁን የምታረጉትን አልኩ ነው ወንድም አምጡልኝ። ወደዳችሁም ጠላችሁም አለው በዚህ ምድር ላይ እንደ ወንድ ልጅ በጣም ሲምፕል ክሪቸር አይደለም ማለት። በጓደኝነት ብታዩት ወንዶች ምንም ቢደራረጉ አይጠላሉም፣ አይለያዩ። ሴቶች ግን ባለ ልክ ስንገናኝ ሀይ ዲንሽ ጠፋሽ የእኔ ፍቅር ናፍቀሽኝ ኦማይ ጋድ ምናምን ብለሽ ልክ ዞር ስትል እኔ ብርሶ ነው የተሻለ እንደሚመስለው በእናትሽ ሜካፕ ነው የተሻለ መቆንጠጫ ፊት አይደል እንደሚመስለው። ላይክ እንዴት ነው ስበር ሰፖርት መደራረግ ያቃተል? ላይክ ሀው ላይክ እንደዚህ አይነት ነገሮች ፕሊዝ ፕሊዝ እናቁ። ጣፋጮች ሌት ሰፖርት ኢች አዘር። እሺ በርጣሚው ሲሄድ ነው ክፍሌ ላይ ማን ነው የሚተኘው? ሩም ቤት እኮ ነበረ። ያለ ያው እንግዲህ እሱን ታማሚ ነው አውሩ ምናምን ተግባቡ ይሻላቸዋል። አይዟችሁ ይመቻችሁ። A few moments later. ምን ሆነ ነው? ተፋታች። ምን ነው? ሚስቴ ተፋታች። ለምን? አንተ ቆይ በኔ ቦታ ሁን እስቲ። ኧረ ይዞ በቃ አታልቅስ። እስቲ ምን ተፈጥሮ ነው እሱ ነገር? ያሳየኋት ነገር አንጻር ይገባኛል እኔ አይገባኝም። ችግሩ ምንድን ነው? ነገር አልገባችሁም እኮ እናንተ። ማታ ስትናፍቀኝ በምን እናውራ አለችኝ። እኔ ደግሞ ቴሌግራም አለ እናውራ ስላት ፋራ ብላ ሄደች። አሁን እኔ ምን አደረኩ? ቴሌግራም አጭሮም እንዲያ ሁሉ ግራምን ሁሉ ግራም ሁሉ ግራም ማን ነው? አዲስ የጠበሳችሁ አንድ ነው? ሁሉ ግራም የማይጠቀም የለም። ይኸው እሷ ራሱ ማታ ኦንላይን ሌሊቱ ሙሉ ስናወራ ነበር ማለት ነው። ሚስቴን እያዋራት ነበር። ይኸው እኔም እያወራት ነበር። አንተም ሁሉ ግራም ንጭ ነው ይዘምኑ። ኧረ ስማ፣ ዛሬ አዲስ ዜና አለኝ። መኪና ገዛው። ምን አይነት መኪና? ቪት። ብር ጨመረሽ? ደህና ጫማ ገዥም ነበር እንዴ? እንኳን ብታደንቅ ወይ ብታበረታታ። ምን አይነቱ ነው እናታችሁ? ተመቸ ምግቡ? ስጋውን በጥፊ ነው እንዴ ጠበሽው? ምንም አይታኘትም። አንተ ደግሞ ሁሌ ምን ታጣጣልክ? ምን አለ አርፈህ ብበላ። ዳቦ ይዤ ለመጣሁ። ምን ሸገር ዳቦ ነው እንዴ? ቢላው ዶሞ ዶሞ እንዴ? ምን አልቆረጥ ያለች ነገር አለ? አንተ ሰው ግን ምንድን ነው ችግር በእናትህ? እንኳን ብበላልኝ። እሺ በቃ ቀስ በይ እንዳይቆርጥሽ። ለምን አይቀርም ባበላስ ቢቀር። ኧረ ተው አውልቂ። ኧረ ተው እንደምን ነቀው እንፈልጉ። ኧረ በስመ አብ። ኧረ በእናታችሁ ምንድን ነው የምትለው አንተ? ንቀው ምን ፈልገው ቃል በእናትህ። ላፕቶፕ ነው? አይ እሱን። ይሄን ነው? አይ እሱን። ይሄን ብር ነው? አይ
እሱ ይሄ ነው? አይ ማን እሱ? እህ አህ አጥማለይ ዘኑ ወጥሮ እንን ሰጣን ማች ቶናሊ ወጥ እና አንጂ አንተ ሁላችን ወደ ላይ በልመጣው ዋ ወይ ልትጂ መጣልኩ አይደል ለኩጭ ወይ ወይ ልትጂ ነው በልቶ አትናገሪም እንዴ ሞሽ ነው ኦሆ ተናገሪ ፈሲ ምጡ አ ፈሲ ምጡ ኦሆ አዲያም ችግር አለ እዚህ አለቂው ሩን ይሁንልኝ ችግር የለውም ስለሽ እንዴ ቀልሽ እኔ ላንዘርጥልሽ ቆይ ሩዲ ምለው እስቲ አንቺ ደግሞ እዚህ ጥመሪል ባጎሽ እሺ ኢትዮጵያ ውስጥ አንደኛ ራፐር ማን ከባር ነው ግን ከልጅ ማይክና ከቴሌው ግን አልፍ ሌሎች ተከታይ ናቸው ሌሎች ጥል ደግሞ አሉ ተከታይ ናቸው ሁለቱ ልጅ ማይክና ቴሌው በህይወቴ አብረው እንዲሰሩ ፈልጋለሁ ሳያረጁ ይሰሩ ደስ ይለኛል ሁለቱ ከሁለቱ ግን ሶስተኛ ሰው ፓምፍሎን ስኩል ፓምፍሎን ደስ ይላል ፓምፍሎን ኢዝ ሪል ራፐር ማለት ነው ሪል ራፐር የምትለው አይነት ልጅ ነው ፒፖፕሌስ ማለት ነው በቃ ከዛ በኋላ አሉት ብዙም አላጋቸው ከግርታ ጋር ዛሬ ካስተዋውቁሽ ልጅ ጋር ምሳ እንዴት ነበር? እኔ እንጃ ወንድ ልጅ ለሴት ባንድ ቀን ቀለበት ያስራል እንዴ? እንዴ እስከሚያፈቅርሽ ራሱ ሁለት አመት ይፈጅበታል። ታዲያ ምን አድርጌለት ነው ቀለበት ያሰረልኝ? አቤል በጣም ስላንተ ጥሩ ነገር ነግሮኛል። ስላንተ ራሱ ነግሮኛል። ዛሬ ይሄው ባዶ እጄ እንዳልመጣ ብዬ ነው ነገር ይዤሽ መጣሁ። እንዴ? ይሄ ቦርሳ? ያው የመጀመሪያ ቀናችን ስጦታ ነው። አያስፈልግም እኮ ለምን ገንዘብ የምታጠፋው? ማለት እኔ ለመስልኩ ይናገሩት የሚዝበት ጥቁር ፌስታል አለኝ ተመልከት ቻፕስቲክ አለው የቤት ቁልፍ አለው ኩል አለው ማለት ምን ነው ሰውና ገንዘቡን ማስመለስ አስፈልጋ አይደለም ወዴት ይሄድ ነው ደም ሳንት ብራው እንዴ ማለት ገንዘብ ነው ማለት አስፈልጋ ምሳቄ ነው መኪና ልጥራ ለምን የምክራው እንጠራ ከዚህ ከቦሌቱ ቤቱ ከዚህ ጎረቤቱ ባፋራና ልብር እንዳታወጣና በእግራችን ሄዳል የምን ገንዘብ ማጥፋት ነው አብራ ታዲያ ወጭ ቆጣቢ ምጣ ነው ነሽበት ነው አልጁ እንዴት አይገባሽ ዴ አባት እንዴ አለ ልጄ ነው ልጅክ ወለርክ አዎ ወለርኩ የኔ ጌታ እንዴት ነው ያደገው አንተ አንበሳይ ቁርጥ አንተ ይድሮ አንተ አባቴ የኔ ጌታ እስቲ ከራበል እስቲ ከናብር ሲያምር አንበሳ የኔ ጌታ የኔ ጌታ አንበሳ ምን ወድ ወደ ምን ምን አትንም ሲያስጠላ ብዝገረ ጣሪ እርዳን ምን ነው ፈጣሪ እርዳን እኛ ያንተን በቃር ደነባ ከፈጣሪ ጌታ ምን ይብዲ ፈጣሪ ጌታ ያደታ ወደ አንተ መልሰ ህይወቴ ወደ አንተ አርካ ኦ ፈጣሪ እንደሱ ምን እንደሱ እባክህ ነፍሴ ጠብቅ በጣም ነው ያዘን ነው ፈጣሪ ኮንደ የልጅቷን ታሪክ ለመስማት ኦል አደረባ አይደል ኦል ኦል ሰተል ጉጉት ማለት ነው በየብዬ ደግሞ የጉጉት ማደር ያለው ነው ለማንኛውም መስማት ፈልጋል እንገረ ልጅቷ ቀጥ ብላ እየሄደች ነበር የሆነ ታይም ላይ ግን ታይም ዞር ብላ ወደ ኋላ አየች ትንሽ ብትሮጥ አትሊስት በጣም አሪፍ ነበር ወደ ግራ ዞር ብላ ብታይ የማምለጫ ቻንስ ይኖራት ነበር ቻንስ ካልሆነ ደግሞ ወደ ቀኝ ዞር ብትል ኤቭሪዌር ሳምዌር መደበቅ ትችል ነበር ለነገሩ በጣም ብሬቭ ነች ብሬቭ ስልኳን እንደምንም አትረፈዋለች አምብሊቨብል የሆነ አጋጣሚ ነው የገጠማት አምብሊቨብል ለጠቅጠቅ ስልክ እንደዚህ ከሮጠች ለምን ራናዌይ ሞዴል አትሆንም ራናዌይ ሞዴል እየደጋገሙ አንተ የኔን እንግሊዘኛ ነው የምትደጋግመው ምን አይነቱ ፓሮት ነው እናታችሁ እኔ ፓሮት አይሻለህም ማሪዮት ለማንኛውም ፓሮት ማለት በቀቀን ማለት ነው እሺ በቀቀን ውድ ተመልካቾቻችን ዛሬ ይዤላችሁ የመጣሁት የዓለማችን ፈጣኗ ሰዓሊና የዓለማችን ፈጣኗ አንባቢ ናቸው። ሌዲስ ፈረስት ካንቺ ልጀምር። ምንም እንዳትንቀሳቀስብኝ ከተንቀሳቀስክ ይበላሻል። እሺ ይሄው እንደዚህ ብዬ ሳይ በቀጣይ የዓለማችን ፈጣኗ አንባቢ ወደ ሆነው ወደ ካርተሬክስ እንሄዳለን። ካርተሬክስ አረፍ በል። ቴንክ ዩ
በሌሎች ሀገራት ለውድድር የሚቀርቡት መጽሐፍት ሲሆኑ እኛ ግን ለመጽሐፍቱ ደህንነት ስንል በወረቀት አድርገነዋል። ጀማ መዘንግል ተሰራቀ ነበር መዘንግል ተሰራቀ ነበር ፈለጋ ነበር ግን ተናቀላትም እንግዶች ይሆናችሁ ስለመጣችሁ ከልብ አመሰግናለሁ። ውድ ተመልካቾቻችን አስተያየቶቻችሁን እንቀበላለን። ሰው ተቀላላ የፈረንጅ ውሻ መግዛት በጣም በቀፋሽን አርጉታልና የኛው ሹሽ ደግሞ መንገድ ለመንገድ ሲልከሰከሱ ያያቸዋል። አረ ተው ሰዷቸው ተው። አራት ቡልዶግ ከምትወስዱ የሆነ ሁለት ከፈረንጅ አንድ ካበሻ የሆነ ሐፋፍ ነገር ያረጋችሁ ብትወስዱ የኔ ምክር ሐሳብ ነው። ያው እዛ ጋር ስድስት ውሾች ይወላችሁ ቀጫጭን ስድስት ውሾች ማምሩ ውሾች አቋቋምሽማ የሚባልላቸው አሉ አይደል የሆነ አቀጣጣናቸው አሪፍ የሆኑ ውሾችን ብትወስዱ ጥሩ ነው። ዮ ቤሊ ያ ከስካውን አንደኛ ዮ ቤሊ ናባስ ነው ግን ቢያ አራ ምን ገበን ፈጣ ዮ ቤሊ ስለ ያ ነው እሺ ዘን ዮ ቤሊ ዮ ይላሉ ፎቶ ለመነሳት እንዴት ነው ፈገግ ማለት ምን ይችላል ብላል አንዱ እንደሜ በጣም ቀላልው ኖርማሊ ከስራ መልስ ማለት ነው ማታ ሰከም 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 ምስል ለማለት ነው ጀለስ ፋውል ልሰራ ቆላ መጣችና ተንጠለጠለችልኝ አባቴ እኔም ደሞ አንድ ግራንዲ አንድ ጆንዲ ያስኩና አንጠልጥዬ ጣቢያ ድረስ እንዴ ነው ያስኳት ማለት ጣቢያ ድረስ ጣቢያ ስንደርስ ነው ያራገፍኳት እሷ ፋውል ስራ እንዴት እዚህ ጀር ባለ እንዴት ተወጣለ ራስ ነው ችግረኛኩ እሷ አይደለም ይገርም ሊካራገፈ ለፖሊሱ እንትን ሊዘራይ ምናምን አንስረው ገና አልጨረስኩምኩ ጭንቅላቱ ላይ እዛው ለይብነት የሚለው ላይ እዛው ላይ ሲጽፍለት በዱላ ይሆንም ደነገጥኩ አላክላክለው እንዴት እዚህ ጀርባ ላይ ተወጣል ታዝለይልክኩ ጣቢያ ድረስ አዝየው እዛ ነው ያራገፍኩት ማለት አሳዘነኝ እዛ ገረሰ በኋላ አሳዘነኝ ገና እኔ ራሱ ቁተውት እስከምልኩ የለም ዞ ለባስል ጁ ጁ ጁ ጁ ጁ በቃ ይሄ ኖርማል አይደል ሲወጥ አፈራው ሌላ ቀን ማለት ፋውል ልትሰሩ ስትሉ እዩ ጀርባ እንዴ የሚያዝላችሁ ሰው ላይ አትጡ በቃ ሰላም ምን ልታዘዝ ምን ቢዛ አላችሁ ማርጋሪታ ቱናና ቺዝ ቢዛ አለ ጾመኛ ስለሆንኩኝ ቺዝ አይገባበት አትክልተኛ ስለሆንኩኝ ደግሞ ቱናና ስጋ እንዳይገባ ስንዴው ስለሚወፍረኝ ቂጣ አይገባበት እሺ ይኸውልሽ ዳጣው ስለሚያደለጠኝ ዳጣ እንዳይገባበት እሺ አዎ ይሄን ነው የምፈልገው ይኸውልሽ ሁለት የካዌ አገኘኝ አዎ ትንሽ እኮ ራሴን አመንጋደም ብዬ ነው ልጆችሽ እንዴት ናቸው ሁሉም ደህና ናቸው የአንቺ ልጆች እንዴት ናቸው አዎ እየተማሩ ነው እንግዲህ እየተማሩ ነው ትልቋ ልጅስ እንዴት ነች ትልቋ ልጅ ደህና ነች ምን ነው አረ ምንም አይደለም ትልቋ ልጅሽ ስል የሆነ ድምጽሽ ለወጣለብኝ ምንም አልሆንኩም አልኩሽ እኮ አይ የሆነ ችግርማ አለ እኔ እኮ ድምጽሽን አውቀዋለሁ አረ ተይኝ እናቴ ይሄ ለሰው የሚወራም አይደለም እኔ ከዚህ በፊት ያንቺ ነገር ሊያስተናግድ አውቃለሁ እሱንም አውቃለሁ እኮ እኔ ግን እንደው አሳፍሮኝ ነው ልጄ ጉድ ሰራችኝ ምን አረገሽ ደግሞ አረገዘች አች አረገዝሽ ምን ይደረጋል እንግዲህ አሁን ማን ታረጋለሽ ያው ልጅ እግዚአብሔር ነው ምን ማረክ ትቻለሽ እኔም እንደዛው እየተቻለሁ ምን አረጋለሁ ወይ ጸግዬ መልሽ ልደውልልሽ እንግዳ መጣ መሰለኝ በሽ በቃ እኔም ትንሽ ተኛ ይሁን ሰው ምን ነገር አለብኝ አንቺን ከፍስል ኩራንሹ ሃሎ ጉርሽና ሰማሽ የጸጋልጅ አርግዛልሻለሽ ከዛ ዱርዬ ልጅ ጋር እኔ እኮ ነግራት ነበር ልጅሽን በሰነ ስርዓት ያጂ ብዬ እውነትሽ ነው ልጅን በሰዓት ማሳደግ ነበርብኝ ጸጋ ቡይ በሞትኩት ፀሐይ መስለሽ
እየረበሽኝ እኮ ነው። እንደው ያንቺና የሷስም ሲም ታታብኝ ይሄን ምን ይሻለኛል? አሙቲ አሜን ነይ ለቃይ ደውልኝ። እሺ የሰላም ነገር ይሁንልኝ። የሰላም ነገር ይሁንልኝ። አዲስ አመት አዲስ ነገር። ወቃውን ማምኑ እንትን አለ በቃ ለድርሻችን ጥን እንጂ ለከፈነ ለጉርጫው ምን 50 ብር ነገር ከፈነ ሌላ ነገር ትፈልጋለህ እንዴ? ጥፍር ነገር ተወስደለ ወይ የዶሮና ነገር ተወስደ? እኔ እራ ባውታማት ቀን ተውኝ በቃ እንዴ። እኛ 30 ብር ያዋጥቼ ያለ ከፈን ቅርጫ ላለውስ አባክ 30 ብር እና 30 ብር ከፈለ ምን ፈለክ? ማየትህም እኛ ስለሆነነው ወይ ለምዘዎች ቡነካችን እናንተ ይውላችሁ በእናታችሁ 10 ጊዜ መጀመሪያም ነገር ያሸሉ ባውታማት ቀን ማጫቃጫቀ ያስፈልግም። ቆይ በእናትህ እንደሱ አይደለም አትርም እንደዚህ ነገር ያሸሉ ማጀመራም ኮይ ለኔ እንደ ትንፍሽ ነገር አትበል በቃ። ወይ ምን ትርፍ ምን መነጋገር ነው ታዲያ? እንዴ ካልፈለጋችሁ ይቀራላ ጦላካ በቃ ነገርኳችሁ። ምን መጣቀቀ አስፈልግም በቃ እንዴ ዶሬ አውጣ ማቴ ወኔ ቁጣታሽ ያልባዩሽ አንቺ ለምለም ታያለሽ። የዘንድሮ አባዮሽ አጨፋፈር ቢ ላይክ አበባ የሆሽ አበባ የሆሽ ባልንጀሮቼ ለምለ ግሩ በተራ ለምለ እንጨሰብሬ ለምለ ትስክሰራ ለምለ እንኳን ቤትና ለምለ ለኝ ማጠር ለምለ ደጃዳሎ ለምለ ኩኩም ስቁጥር ለምለ አደይ ያበ relativity theory. This was a great idea. Hello. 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 So, how's your family? Are they good? What do you guys do for fun? It's a challenge. ተረጋጋ ምንም እንዳትረብስ ያለ ነው። አረ በያስ ደነገጥ በጠራራ ፀሐይ እንደነሙ ጀምራችሁ እንዴ? አረ አይበላም እንዴ ዲቻንሽ ግና ምን ለማለት ነው? እየሰረኩ ስለሆነ ዲቻኔ ማለት ነው እንዴ? አይ እኔ አነጋገር ነው አነጋገር ይሙን ያው ፈነ ብር የሚያስቸግረኝ እሱንም እየለመድኩ ነው። እንዳትነፍስ ሰይፉ አንተ ከጫት ቤት ስትወጣ ስላገኘው የአዲስ አበባ ልጅ ነው ማለት የአዲስ አበባ ልጅ ስለሆንኩ አይደለም እሺ ምቅሙ ከመሬት ልጅ አንተ ሙስቱዳል አይደል ብለህ ደስ ይላል። አንተ በ40 አመት ከቤተሰቦች ጋር ነው የምትኖረው ብለህ ደስ ይላል። ስነ ስርዓት 40 አመት አልሞላኝም እሺ 39 አመቴ ነው። እርግጠኛ ነኝ አንድ ክፍል ቤት ለሰባት ተከራይታችሁ ነው የምትኖሩት። እርግጠኛ ነኝ አንተ የሺሻ ሱስ አለብህ። አሁን እኮ ራሱ ላጨስ እየሄድኩ ነበር በእናትህ። እርግጠኛ ነኝ በሞከረው ትወደዋል። ምን ምንድን ነው የሚለው? ብዙ ፍሌቨር አለ። ሜንት አፕል ኦሬንጅ ሜንት ኦሬንጅ የሙዝ ፍሌቨር አለ እንዴ? ነይ ሞክር እሺ እንሂድ በቃ። አይ ግን አልፈልግም። አንተ ካላማ ልታሰናክልኝ አሁን ያለናም ድሮም አዲስ አበባ ልጆች አላማ ይላችሁ እና ምን አዲስ ነገር አለ ግን? ያው እንግዲህ ክርስቲያኖ ሮናልዶ ወደ ማንቸስተር ዩናይትድ እየሄደ ነው አይደል? ይሄንን ደግሞ ከየት ሰማሽ? በዜና ምናምን ሰምቼ ነው። ስለኳስ እኔን አትጠይቂኝም። ስለኳስ ከኔ በላይ የሚያውቃል። ከ1990 ዓመተ ምህረት ጀምሮ የት ነበርኩ? የጁቬንቱስ አራጋቢ አልነበርኩ? ኮርና ጋር ቆሜ ሳራግብ እሱ ኮርና ሊመታ ሲመጣ አውርተን ነበር። እንዴት ነው ጁቬንቱስ ጥሩ ይከፍለዋል ወይ ብዬ ጠየቅኩት። አዎ አንተስ አለኝ። እኔ ባክህ ማራገብ ሰልችቶኛል እና ምን አዲስ አልኩት። እኔ ባክህ ወደ ማንቸስተር ሲቲ ሊሄድ ነው አለኝ። ምን ትላለህ ካርተር ኤክስ ወዳጄ? ወረዳ ምናምን ከጨረሱልህ ቀበሌ ምናምን ሲስተም የለም ብለው እንዳያዘጉህ እንጂ ብትሄድ ጥሩ ነው አልኩት። በኋላ እሱ እኔ በብልጭልጭ ነገር ተታሎ ይሁን አላውቅም ወደ ማንቸስተር ዩናይትድ እየሄደ አላገኘሁትም። እንዴ ክሪስ ምን እየሰራ ነው አልኩት። አትሳሳት፣ ባለፈው የነገርኩህን ለምን ትዘነጋለህ? እመጣለሁ ብያለሁ ነበር እንደ ሄድኩት ነው እንዴ? አዎ በኋላ ለካ ትዝ ሲለኝ እኔ ዘነጋለሁ። አሁን ይህን ማን ይነግርሻል? ዜና ላይ ምናምን ትሰሚያለሽ? አትሰሚም። ሄይ
ምሽቶችን ካንቺ ጋር እንዳሳለፍ ቀርሽ አዛጋ ኩች በላ ወይኔ አኮረፈች እንዴ እንዴ ባላንዴ ዴ ባላንዴ ሴ ዴ